አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሐምሌ 3 አምደ ሃይማኖት የተባለ የእስክንድሪያው ቅዱስና ሊቅ አቡነ ቄርሎስ እረፍቱ ነው። ዳግመኛም በዚህች ዕለት የሮሚዮ አባ ክርስቲያኖስ አረፈ። አቡነ ቄርሎስ አምደ ሃይማኖት በመንፈስ ቅዱስ መሪነት ብሉይና ሐዲስን አጠናቆ የተማረው ገና በ12 ዓመቱ ነው። ይኸውም ፓትርያርኩ አቡነ ቴዎፍሎስ ሃይማኖትን እንዲማር ለአባ ሰራቢዮን ከሰጠውና ገዳም ከገባ በኋላ ነው። ከዚህም በኋላ አቡነ ቴዎፍሎስ ቅዱስ ወንጌልን ለምዕመናን ይሰብክ ዘንድ ወደ ከተማ ላከው። በስብከቱም ብዙዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷል። ከወንጌላዊ ቅዱስ ማርቆስ ጀምሮ በእስክንድሪያ የተሾሙት ፓትርያርኮች 23 የነበሩት ሲሆን ቅዱስ ቄርሎስን መንፈስ ቅዱስ ማርቆስ ወንበር 24ኛው ፓትርያርክ አድርጎ ሾሞታል። በ431 ዓ.ም የቅርብ ጓደኛው የነበረውን ንስጥሮስ ለስም አጠራሩ ክብር ምስጋና ይግባውና ጌታችንን ሁለት አካል ሁለት ባህሪ ነው የሚል የሰይጣን ትምህርት ይዞ በመነሳት ቤተ ክርስቲያንን ማወክ ጀመረ። ለስም አጠራሯ ክብር ምስጋና ይግባትና ወላዲተ አምላክ ቅድስት ድንግል ማርያምንም የአምላክ እናት አትባልም ብሎ ማስተማር ጀመረ። አምደ ሃይማኖት የተባለው ሊቁ ቅዱስ ቄርሎስም ንስጥሮስን ከክህደት ትምህርቱ እንዲመለስ ቢያስተምረውና ቢመክረው አልመለስ ቢል በኤፌሶኑ ጉባኤ ከ200 ሊቃውንት ጋር ሆኖ አውግዞታል። ቅዱስ ቄርሎስ በጉባኤው ፊት ንስጥሮስን ከቅዱሳት መጻሕፍት እያጣቀሰ የተለያዩ ታምራትን እያደረገ ጌታችን አንድ ባህሪ መሆኑንና እመቤታችንም ወላዲተ አምላክ መሆኗን ቢያስረዳውም አንድ ጊዜ ሰይጣን በልቡ አድሮበታልና ሊመለስ አልቻለም። ቅዱስ ቄርሎስ እንደ ጓደኝነቱም ሆነ እንደ ሃይማኖት አባትነቱ ንስጥሮስን ቢያስተምረውና ቢለምነው እምቢ ያሻፈረ ቢለው ካወገዘው በኋላ ረግሞታል። የቄርሎስም እርግማኑ ደርሶበት ንስጥሮስ ጆሮው ደንቁሮ አንደበቱ ተዘግቶ ሆዱ ተልቶ ምላሱ ተጎልጉሎ በልቡ ወድቆ ሸቶ ደምና መግል እየተፋ እጅግ ክፉ አሟሟት ነው የሞተው። ቅዱስ ቄርሎስም ይህን በማየቱ ፈጣሪውን ሲያመሰግን ጌታችንም በክብር ተገልጦለት ሃይማኖትን በማጽናቱ አመስግኖታል። የንስጥሮስ የክህደት ትምህርት መገኛ ምንጯ ጥንተ ጠላት ዲያብሎስ ነው። መነሻውም እንዲህ ነው። መጀመሪያ ሰይጣን ለጳውሎስ ሳምሳጢን ነው ያስተማረው። ጳውሎስ ሳምሳጢን በገዳም ቅጠል እየበላ የሚኖር ታራሚ መናኝ ነበር። በጾም በጸሎት ሲኖር ሰይጣን ራሱን ሰውሮ መጥቶ ተገለጠለትና ጸሎትህ በእግዚአብሔር ዘንድ ተሰምቶልሃል፣ ነገር ግን አምላክ ያለ ሩካቤ በድንግልና የተወለደ አይምሰልህ በሩካቤ ተወለደ እንጂ። ይህም ልጅ ደግ ሰው ሆነ። በሰላሳ ዘመኑ በዮሐንስ እጅ በዮርዳኖስ ተጠመቀ። መንፈስ ቅዱስም በርግብ አምሳል በራእይ ላይ ተቀመጠ። ያን ጊዜም ይህ ሰው በጸጋ የሥላሴ ልጅ ሆነ ብሎ አስተማረው። ጳውሎስ ሳምሳጢንም ሰይጣን የነገረውን ነገር በልቡ አምኖ ለደቀ መዛሙርቱ ለቴያስሮስ አስተማረው። ቴያስሮስም ለድያድርስ አስተማረው። ድያድርስም ለንስጥሮስ አስተማረው። ንስጥሮስም ለስም አጠራሩ ክብር ምስጋና ይግባውና ጌታችንን አምላካችንን መንፈስ ቅዱስ ያደረበት ሩቅ ብእሲ ነው ብሎ ለሊዮንና ለመርቅያን አስተማራቸው። ንስጥሮስ ይህን አዲስ የክህደት ትምህርት እንዳመጣ በሰሙ ጊዜ 200 ኤጲስቆጶሳት በቅዱስ ቄርሎስ እስክንድሪያ መሪነት በኤፌሶን ተሰባስበው ሲያስተምሩ እምቢ ቢላቸው አውግዘው ለዩት። ንስጥሮስም ሰውነቱ መግሎ ክፉ አሟሟት ሞተ። በኋላም መርቅያን ሲነግስና ሊዮንም የሮም ሊቀ ጳጳስ ሲሆን ሁለቱም አባታቸውን ንስጥሮስ ያስተማራቸውን ሃይማኖት ማስፋፋት ቻሉ። እነ ሊዮንም ንስጥሮስ በተወገዘበት ጉባኤ ላይ የነበሩትና አሁን ለስጋቸው የፈሩ አባቶችን ይዘው ከንስጥሮስ ክህደትና ከቅዱስ ቄርሎስ ትምህርት አወጣተው የራሳቸውን የረከሰ ሃይማኖታዊ ድንጋጌ አወጡ። ክርስቶስ ሁለት አካል ነው፣ አንዱ የማርያም ልጅ፣
عندو إغزيابير ليج بمكرارة باندو هونو ياللون عوط تاو كدوس كيرلوسم كالنا كنستروس كدت كالاقلو ملكوتي ملكوت نسراي سرال تسبتم يتسبت نسراي سرال بولوت منجد عندو تامرات يرغال ولتنيو مكران يكبلال سلازيم يكرتا سلازيم تسبت كملكوت يانسال بلو صافو ينينم يكدت صفتات شول لكدوس ديوس كروس لاكولت እርሱም ሄዶ ከክደታቸው እንዲመለስ አስተማራቸው ባንዱ ክርስቶስ ላይ ለምን የሁለትነት ነገር ተናገራለች ወደ ሰርግ ቤት ተጠርቶ ሄደው ውሃውንም የወንጠጅ አደረገው እርሱ አንዱ ክርስቶስ ነው ያለ በብዙ ምሳሌ ካስተማራቸው በኋላ ሊዮንና መርቃን የጻፉትን የክደት ጽፈት በፊታቸው ቀደደው እነርሱ ግን አንድ ጊዜ ክደዋልና የቅዱስ ዲዮስቆሮስን ጺሙን ነጭተው ጥርሱን አውልቀው ብዙ አሰቃዩት እሱም የነጭቱን ጺሙንና ያወለቀውን ጥርሱን ሰብስቦ ነው ያማኖቴን ፍሬ ተቀበሉ ብሎ ለእስክንድርያ ክርስቲያኖች ላከላቸው ካዲያኑም ወደ ጋግራ ደሴት አጋዙትና በዚያው አረፈ ቅዱስ ቄርሎስ ማርቆስ ወንበር ለ31 ዓመት ከ8 ወር ሲያገለግል የኖረ ሲሆን ሲያርፍም የተቀበረው በመንበር ማርቆስ ነው በስሙ የተጠራውን አንድ ቅዳሴና ሌሎች እጅግ በጣቃሚ በርካታ ድርሳናትን ደርሷል ገድል ድርሳና ዜና ተጽፎለታል ረድኤት በረከቱ ይደርብን በጸሎቱ ይማረን ሮሚዮ አባ ክርስቲያኖስ የም ቅዱስ የሮሚያ ሀገር ሊቀ ጳጳሳት ተርጎ የተሾመው ገድለኛውና ጻድቁ ንጉስ አኖሪዮስ በሮሚያ ሀገር ነግሶ በነበረበት ዘመን ነው የም ጻድቅ ንጉስ ካረፈ በኋላ ካዲዮ ሉሊያኖስ ነገሰ እርሱም አባ ክርስቲያኖስን ከመንበሩ አሳዶ መናፍቁን ንስጥሩስን ሊቀ ጳጳስና ሾመው አባ ክርስቲያኖስንም ሊገድለው ይፈልግ ነበር የከተማ ሰዎች ግን ካዲዮን ንስጥሩስን አልተቀበሉትም ነበር አባ ክርስቲያኖስም በሮሚ ሀገር ከሚገኙት ገዳማት ባንዱ ገብቶ እግዚአብሔርን ያገለገለ ኖረ እግዚአብሔርን በጆቹ ዲንክ ዲንክ የሆኑ ታምራትን ያደርግ ነበር ከዚህም በኋላ ካዲዮ ንጉስ ወደ ጦርነት በሄደ ጊዜ መልአኩ ቅዱስ ሩፋኤል ለአባ ክርስቲያኖስ ተገለጠለትና ወደ አንጾኪያ ከተማ ወደ ሊቀ ጳጳሳት ዲሜትሪያኖስ ይሄድ ዘንድ አዘዘው የውም ንጉስ አባ ክርስቲያኖስን ያለበትን አውቆ ከጦርነቱ ሲመለስ ሊገድለው አስቦ ነበርና ነው ጻድቁም አንጾኪያ ከተማ ሄዶ አባ ዲሜትሪያኖስን አገኘው ካዲዮ ንጉስ ያደረገው ሁሉ ነገረው እሱም በአንጾኪያ ካሉት በአንዱ ገዳማ ኖረው ከዚህም በኋላ ከአባ ክርስቲያኖስ በፊት የሮሚ ሀገር ሊቀ ጳጳሳት የነበረው አባ ዩናክኒዲኖስና ሊቀ ጳጳሳት ቅዱስ አግናጢዮስ ለዚያ ካዲ ንጉስ ለሊት በራይ ተገለጡለትና ሊቀ ጳጳሳቱን አባ ክርስቲያኖስን አገሩንም ለምን አስተውከው ነው እግዚአብሔር ነፍስን ካንተ ይወስዳል በጠላቶች ጅም ፈጽመ ትሞታለህ አሉት ንጉሱም አባቶች ሆይ ምን ላድርግ አላቸው እነርሱም በእግዚአብሔር ልጅ ህማም በተቀበለ ሞቶ በተነሳ ዳግመኛም ለፍርድ በሚመጣ በኢየሱስ ክርስቶስ ታምናለህ አሉት እርሱም አዎን አምናለሁ እነርሱም መልእክተኛን ልከህ ያችን ክርስቲያኖስን ወደ መንበሩ መልሰው አሉት እሱ መልእክተኞችን ወደ አንጾኪያ ሊቀ ጳጳሳት ልኮ አባ ክርስቲያኖስ ወንበሩ በክብር ነው መልሰው ህዝቡን በታላቅ ክብር ተቀበለው በዚያም ወራት ንጉሱ ከጦርነቱ በሰላም ተመለሱ ቤተክርስቲያንም በሰላም ኖረች ከዚህም በኋላ በዘመኑ የንስጥሮስ ክደት በተገለጠ ጊዜ የከበሩ ቅዱሳን አባቶች አንድነት ሰብሰባ ሲያደርጉ አባ ክርስቲያኖስን ግን ከደዌና ከርጅናው የተነሳ ወደ ጉባኤው መሄድ ባይችልም ንስጥሮስን ከሚያወግዝ ደብዳቤ ጋር ሁለት ሊቃውንት ቀሳውስትን ላከ እርሱም የረፍቱ ጊዜ በቀረበ ጊዜ አባ ዮናክኒዲኖስና አባ አትናቴዎስ ተገለጡለትና ጌታችን ወደ ህይወት ጠርቷልና አንተ ወደ እኛ ስለምትመጣ ህዝቡን በሃይማኖት እንዲጾኑ አስጠንቃቸው አሉት እስክንድርያው ቅዱስ ቄርሎስ ማምዳ ማምዳ መኖትና ያገሬ
የሀገሬ ጻን ኤጲስቆጶስ አባ ሉቅያኖስም እንዲሁ ተገለጡለት። ወዲያውም ሕዝቡን ሁሉ ጠርቶ ተኩላዎች ወደዚች ከተማ ይገቡ ዘንድ አላቸውና ተጠንቀቁ፣ እስከ መጨረሻው በሃይማኖት ጽኑ ብሎ ከመከራቸው በኋላ በሰላም አረፈ። ረድኤቱ በረከቱ ይደርብን፣ በጸሎት ይማረን አሜን።